ሰላም ጤና ይስጥልን እያደመጣችሁ ያላችሁት እለታዊ የመሃል ሚዲያ ዘገባዎችን ነው በእለቱ ዘገባዎቻችን በርካታ የሀገር ውስጥና ዓለም አቀፍ መረጃዎችን ይዘንላችሁ የቀረብን ሲሆን በዚህ የመረጃ ጊዜ የተዘጋጁላችሁን ለማዳመጥ ያመቻችሁ ዘንድ ከአንኳሮቹ ጋር እናስተዋውቃችሁ የጌታቸው ረዳ ቤት በድሮን ተመታ ጌታቸው ረዳ ለትንሽ ተርፏል ከሱ ጋር የነበሩት ግን መሞታቸውን ጌታቸው ረዳ ራሱ ተናግሮታል ዝርዝሩ ምን ይላል እናርሳቸዋለን ወቅታዊ የግንባር መረጃዎችም አሉ ብዙ ዋጋ ያስከፈለው ምሽግ ተሰብሯል የበለጎ ቆላማው ምሽግ የተሰበረ ሲሆን ህውሓት በዚህ ግንባር እየደረሰበት ያለውን ምት መቋቋም ተስኖት በዚህ ግንባር በርካታ ኃይሉን አጥቷል ቢሆንም በጎብይና ሮቢት መስመር አሁንም ኃይሉን እያስጠጋ መሆኑ ተሰምቷል እናስደምጣቸዋለን ጠቅላይ ሚኒስትር ዶክተር አብይ አህመድ ሳማንታ ፓወርን ለምን እንዳላገኙት ተናገሩ ጠቅላይ ሚኒስትሩ ስለ ኦባማ ትራምፕና ጆ ባይደን ያሉትም አለ እናስደምጣቸዋለን ከስደት የሚመለሱ ሴት ኢትዮጵያውያን ወደ ሴተኛ አዳሪነት ስራ እየገቡ መሆኑ የአርቲስት ማዲንጎ አፈወርቅ የቀብርና ሽኝት ፕሮግራም በነገው ዕለት እንደሚካሄድና የሱን ህልፈት ተከትሎ እየወጡ ያሉ መረጃዎችን እናደርሳቸዋለን ነጩ ቤተ መንግስት ከህውሓት ጋር ያለውን ወዳጅነት በተመለከተ መረጃ ሰጥቷል ምን አለ በመረጃችን ተካቷል በውጭ መረጃችን ደግሞ አፍሪካዊቷ የአሜሪካ ጥብቅ ወዳጅ አሜሪካ ልትክድ ዳርዳር እያለች ነው የአሜሪካን ከባድ ማስጠንቀቂያ ለመጣስ እየዳዳች ሲሆን ፊቷን ወደ ሩሲያ ልታዞር ነው ማነች አብራችሁን ስትሆኑ ታደምጣላችሁ የተወደዳችሁ ታዳሚዎቻችን የተለመደው ሐሳብ አስተያየታችሁ አይለየን ይላልን ወደ ዝርዝር መረጃዎቹ እንለፍ ቀዳሚ ወደ አደረግነው መረጃችን እንለፍ የጌታቸው ቤት በድሮን ተመታ ጌታቸው ረዳ ለጥቂት ተርፏል ጌታቸው ረዳ ዘኒውዮርክ ሚዲያ ከተሰኘ ጋዜጣ ጋር በነበረው ቆይታ ቤቱ በድሮን መመታቱንና ከሱ ጋር የነበሩ ሁሉም ሰዎች ስለመገደላቸው ራሱ ጌታቸው ረዳ ተናግሯል ተብሏል የጋዜጣው ጋዜጠኛ ጆን ሊ አንደርሰንን ጠቅሶ እንደዘገበው አሜሪካዊው ጋዜጠኛ ለጌታቸው ረዳ ደወለ ጌታቸው ረዳ ወዲያው ስልኩን አንስቶ መኖሪያ ቤቱ ሙሉ ለሙሉ በድሮን እንደጋየበትና ከሱ ጋር የነበሩ የህውሓት የሴኩሪቲ ሰዎች በሙሉ መሞታቸውንና ከዚህ በላይ ረጅም ስልክ ማውራት አልችልም ብሎ ስልኩን እንደዘጋ ጠቅሷል። ጌታቸው ረዳ ስልኩን ማውራት እንደማይችል የገለጸው ያለበት አካባቢ በስልክ ሞገድ ሊገኝ ይችላል በማለት ለደህንነቱ በመስጋት እንደሆነ ጋዜጠኛው አንደርሰን ጽፏል። ጌታቸው ረዳ ይህን የድሮን ጥቃት በመቀለ የድሮን ጥቃት ሲቪሊያን ተገደሉ በማለት ወዲያው በትዊተር ገጹ ላይ ለጥፎ ነበር። በዚህ ጥቃት 9 ሲቪሊያን እንደተገደሉ ነው የተገለጸው። ይህንን ዘገባ እነ ቢቢሲን ጨምሮ DW በድሮን ጥቃት 9 ሰዎች ተገደሉ በማለት ዘግቦት ነበር። ጌታቸው ረዳ ይህን ጥቃት በሲቪሊያን ላይ አስታኮ በትዊተር ገጹ ላይ እንደለጠፈ ወዲያው ሁለተኛ ጥቃት አሁንም በመኖሪያ ቤቱ ላይ ማረፉን የኒውዮርክ የምርመራ ጋዜጠኛው አንደርሰን ጽፏል። በጥቃቱ የኔን ጠባቂዎች እንዲሁም ሌሎች የህውሓት የደህንነት ሰዎችና ጥቂት ጎረቤቶቼ ተመተዋል ማለቱን ዘገባው አትቷል። ይህ የሚያሳየው ድሮኗ ኢላማ የምታደርገው የህውሓት አማራሮችን መሆኑን ነው። በዚህ ምክንያት ድሮኗ መች መታ ነፍሳቸውን እንደምትነጥቃቸው መገመት ያልቻሉ የህውሓት አማራሮች ህይወታቸውን በሰቀቀንና በየቀኑ አድራሻቸውን እየቀያየሩ እንዲኖሩ አስገድዷቸዋል ተብሏል። ጋዜጠኛው አክሎም እነጌታቸው ረዳ በትግራይ ያለውን እውነታ ምን ያክል እንደሚዋሹ ተንተን አድርጎ አስቀምጧል። ለምሳሌ የጌታቸው ረዳ ቤት የተመታለት ጥቃት የደረሰባቸው ሰዎች ወደ አይደር ሆስፒታል ሲወሰዱ ለምዕራባውያን ሚዲያ የሰጡት መረጃ ሐሰት መሆኑን ይገልጻል። በአይደር ሆስፒታል የህክምና አገልግሎት የሚሰጡ ባለሙያዎች ስለ በሽተኞቻቸው ትክክለኛ መረጃ አይሰጡም ሲል ዘገባው ያሳያል። ለአብነት ያክል በጌታቸው ረዳ ቤት ጥቃት የታጠቁ ሰዎች ወደ ሆስፒታል ሲወሰዱ የምዕራቡ ዓለም ሚዲያ ወደ አይደር ሆስፒታል አቅንተው የተጠቁ ሰዎች እውነት ሲቪሊያን ወይስ የታጠቁ ነው ለማለት ሲሄዱ በሆስፒታሉ የሚሰሩ ባለሙያዎች ሚካኤል አምደስላሴና ዶክተር ክብሮም ገብረስላሴ የተባሉ ባለሙያዎች እያወቁ ሲቪሊያን ናቸው በማለት ሐሰተኛ ማስረጃ እንደሰጡ ይህ ዘገባ አስረድቷል። በተመሳሳይም ወደ ትግራይ ክልል ከተላኩ የእርዳታ ተሽከርካሪዎች ውስጥ አብዛኞቹ በህውሓት ቁጥጥር ስር ሆነው ለውትድርና አገልግሎት እየሰጡ ስለመሆናቸው ተነግሯል። ይህን ደግሞ የተባበሩት መንግስታት ድርጅት አሳምሮ ያወቀ ዘመታን እንደመረጠ አንደርሰን ጽፏል። ላብነተም በቅርቡ ተመታ ስለተባለው የእርዳታ መኪናም አንስቷል። በአጠቃላይ በትግራይ ያለው ማንኛውም ሰው በተለይም የህክምና ባለሙያዎች በየትኛውም መንገድ ድጋፍ እንዲያደርጉ ጌታቸው ረዳ ቀጭን ተዛዝ መስጠቱን ዘገባው አመላክቷል።
ወደ ግንባር መረጃችን እንለፍ። ከፍተኛ ዋጋ የተከፈለበት ምሽግ ተሰበረ። የሀገር መከላከያ ሰራዊት ከፍተኛ ዋጋ የከፈለበት የባለጎቁላማ ምሽግ በጀግኖቹ ተሰብሯል። ህውሓት በወሎ ግንባር ከያዛቸው ከባባድ ምሽጎች ውስጥ የበለጎቁላማ ምሽጎችን ማጣቱ ያልጠበቀ ጉዳት ከመሆኑም ባሻገር የእግር እሳት ሆኖበታል። በዚህ ግንባር በተደረገው ፍልሚያ በርካቶች እናት ሀገራቸውን ብለው በየሸለቆው እየተዋደቁ ይገኛሉ። ህውሓት በዚህ ግንባር ያጣቸው የታጣቂ ቡድኑ አባላት ቁጥር ስፍር የላቸውም። እጅግ የበዛ አባላቱን እስከወዲያኛው አጥቷል። ጦርነቱ እውነትም ጀግና የሚፈተንበት ሆኗል። የሀገር መከላከያ ሰራዊት ከፋኖና ሚሊሻ እንዲሁም ከአማራ ክልል ልዩ ኃይል ጋር በመሆን ሰፊ የጸረ ማጥቃት እርምጃ እየወሰዱ መሆናቸው የተሰማ ሲሆን በተለይም ሙሉ ራያን ለማስለቀቅ እልህ አስጨራሽ ውጊያ እያካሄዱ ይገኛሉ። በወሎ ግንባር እየተደረገ ያለው ውጊያ ህውሓትን ስጋት ውስጥ ከቶታል። ለዚህም ስጋቱም ፊት ለፊት ካሰለፋቸው ታጣቂዎቹን በተጨማሪ ተጠባባቂ ኃይል ወይም ሪዘርቭ ኃይሉን ሳይቀር ከኋላ በብዛት እያሰለፈ ነው። ለዚህ ደግሞ ህውሓት አሁን በጎብዬና ሮቢት መስመር እያደረገ ባለው ውጊያ የጀግኖቹን ምት እየከበደው መምጣቱን ተከትሎ የጎብዬንና ሮቢት ተራሮችን ልለቅ እችላለሁ በማለት ሰክቶ ከፍተኛ ኃይሉን ከኋላ እያሰለፈ እንደሚገኝ የወጡ መረጃዎች ያመለክታሉ። በተለይም ህውሓት እነዚህን ተራሮች ለቀቀ ማለት ሜዳማ በቁቦ አካባቢ ላይ መዋጋት አይችልም። ስለዚህ እነዚህን ቦታዎች ቢቀማ ዳግም መልሶ ለመቆጣጠር እንዲያስችለው ተጨማሪ ኃይሉን ከኋላ እያከማቸ ነው ተብሏል። ህውሓት አሁንም በሮቢትና ጎብዬ በኩል ያሉ ሰንሰለታማ ተራሮችን ላለማጣት ከፍተኛ ውጊያ እያደረገ ነው። በትናንትናው ምሽትም በሮቢት አቅጣጫ ውጊያ መክፈቱ የተሰማ ሲሆን በዛው ምሽት የበለጎን ቆላማ አካባቢ መልሶ ለመቆጣጠር አስቦ ውጊያ ከፍቶ የነበረ ቢሆንም ተመትቶ ተመልሷል። በወርቂ አካባቢም ውጊያው አሁንም እንደቀጠለ ስለመሆኑ ተሰምቷል። ወደ ቀጣዩ መረጃችን አለፍን። የተወዳጁ ድምጻዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ እንደሚፈጸም ተገለጸ። የተወዳጁ ድምጻዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ ማለትም መስከረም 19 ቀን 2015 ዓመተ ምህረት 4 ኪሎ በሚገኘው ቅድስተ ሥላሴ ካቴድራል እንደሚፈጸም ተገልጿል። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጅ ሲፉ ፋንታውንና አርቲስት አረጋኸኝ ወራሽ እንደገለጹት የድምጻዊው የቀብር ስነ ስርዓት የፊታችን ሐሙስ በቅድስተ ሥላሴ ካቴድራል የሚፈጸም ይሆናል። ከቀብር ስነ ስርዓቱ አስቀድሞ የሽኝት ፕሮግራም እንደሚዘጋጅለት የተገለጸ ሲሆን ይህም በነገው ዕለት ከ6 ሰዓት ጀምሮ በወዳጅነት ፓርክ ወዳጅ ዘመዶቹ አድናቂዎቹና ደጋፊዎቹ በተገኙበት ይካሄዳል ተብሏል። ማዲንጎ አፈወርቅ ትናንት ማክሰኞ መስከረም 17 ቀን 2015 ዓመተ ምህረት ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ በመደወል ወደ ክሊኒክ እንደሄደና ለሚኩራ ክፍለ ከተማ በሚገኝ አንድ የግል ክሊኒክ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ማዲንጎ ከረፋዱ 3 ሰዓት አካባቢ ህይወቱ ማለፉን ይታወሳል። የአርቲስቱ ድንገተኛ ሞት ሁሉንም ሰው ያስደነገጠ ሲሆን አሟሟቱ በፖሊስ ምርመራ እየተካሄደበት ነበር። የድምጻዊው አስክሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደበት የነበረ ሲሆን ፖሊስ በቀረበለት አቤቱታ መሰረት የድምጻዊውን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ እንደሚገኝ አስታውቋል። አርቲስቱ ወደ ህክምና ተቋሙ ከደረሰ በኋላ የመተንፈስ ችግር እንደገጠመው ለህክምና ባለሙያዎች መናገሩና እርዳታ እየተደረገ እያለ ተዝለፍልፎ እንደወደቀ የወጡ መረጃዎች ያመለክታሉ። ነገር ግን ህይወቱን ማትረፍ አልተቻለም። በዛሬው ዕለት 9 ሰዓት ተኩል አካባቢ አርቲስት ማዲንጎ አፈወርቅ ወደሚኖርበት ፍየል ቤት የሰንሻይን የመኖሪያ አፓርትመንት አስክሬኑ የተመለሰ ሲሆን በነገው ዕለትም ከ6 ሰዓት ጀምሮ በወዳጅነት ፓርክ የሽኝት ፕሮግራም እንደሚደረግለት ከቀብር አስፈጻሚ ኮሚቴ ያገኘነው መረጃ ያመለክታል። ከአርቲስቱ ድንገተኛ ሞት ጋር ተያይዞ ብዙ አጠራጣሪ ሐሳቦች መቅረባቸውን ተከትሎ ፖሊስ የፎረንሲክ ምርመራ እያደረገና አንዳች መረጃ ይፋ እንደሚያደርግ እየተጠበቀ ነው። ይህ መረጃ እስከተጠናቀረበት ጊዜ ድረስም በፖሊስ በኩል ይፋ የተደረገ መረጃ የለም። አስሶ ተወልዶ በደብረ ታቦር ከተማ ያደገውና ከ1980ዎቹ አጋማሽ አንስቶ የኢትዮጵያን የሙዚቃ ጉዞ ከተቀላቀሉ ድምፃውያን መካከል በቀዳሚነት የሚጠቀሰው ማዲንጎ አፈወርቅ በ1987 ስያሜ አጣሁላት በተሰኘው ቀዳሚ የአልበም ስራው ከሙዚቃ አፍቃሪያን የተዋወቀ ሲሆን በ1990ዎቹ
አይደረግም እንዲሁም ከቅርብ አመታት በፊት ስወድላት የተሰኙ ተወዳጅ የሙዚቃ አልበሞችን ወደ አድማጮቹ አድርሷል። የአርቲስቱን ህልፈት ተከትሎ በርካቶች የሀዘን ስሜታቸውን እያጋሩ የሚገኙ ሲሆን ከነዚህ መካከል የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ጎዘን ከባድ ነው። ለሀገሩ በአጭር እድሜ ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ ሲሉ ጠቅላይ ሚኒስትሩ ጽፈዋል። የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማም በድምጻዊ ማዲንጎ አፈወርቅ ህልፈት ሀዘን ተሰምቶኛል ካሉ በኋላ ለቤተሰቦቹ፣ ወዳጆቹና አድናቂዎቹ መጽናናትን እመኛለሁ በማለትም ጽፈዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ በርካታ ታላላቅ ሰዎችም ሀዘናቸውን በተመሳሳይ መልኩ እየገለጹ ናቸው። ወደ ቀጣዩ መረጃችን ስናልፍ አሜሪካ በኢትዮጵያ ያለው ግጭት እንዲያበቃ ካላት ፍላጎት ውጪ የተለየ ዓላማ የላትም ሲሉ የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ተናገሩ። ቃል አቀባዩ ኔት ፕራይዝ አሜሪካ ለህውሓት ያላትን አመለካከት በተለይም ከምታደርገው ድጋፍ አንጻር ጥያቄ ቀርቦላቸው ነው ይህን ያሉት። ለቃል አቀባዩ ከቀረቡ ጥያቄዎች እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ የውጭ ጉዳይ ሚኒስቴር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲወጣ ደጋግሞ ጠይቀዋል። ነገር ግን የህውሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ህውሓትን ከአማራና አፋር ክልል እንዲያወጣ ከመጠየቅ ይልቅ ሁለቱም ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያዊ አሜሪካ ህውሓትን ትደግፋለች ብሎ ያምናል። አሜሪካ ለምንድነው ህውሓትን የምትደግፈው ብሎ ይጠየቃል። አሜሪካ ህውሓትን ትደግፋለች ለሚሉት ኢትዮጵያውያን ምን ምላሽ አለ ተብሎ ነበር የተጠየቁት ቃል አቀባዩ። ቃል አቀባዩ ለጥያቄው በሰጡት ምላሽ እኛ ምን ደግፈው ሰላም ነው። ድጋፋችን ለኢትዮጵያ ህዝብ መረጋጋትና ደህንነት ነው። ሁሉ ጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህውሓትን የምትደግፍበት የተለየ ምክንያት እንደሌላት አስረድተዋል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ጥቃትን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር በሰላማዊ ድርድር እንዲያደርጉም ጥሪ አቅርበናል። ከአፍሪካ ህብረትና ከአህጉሪቱ አገሮች ጋር በመሆን በዲፕሎማሲ ሂደቱ ውስጥ ለመሳተፍ ተቀራርበን በመስራት ላይ ነን ብለዋል። ከኤርትራ ጋር በተያያዘ የኤርትራ ጦር በአስቸኳይ ወደ ድንበራቸው መውጣት እንዳለበት እንዲሁም የኤርትራ ባለስልጣናት ቀውሱን ከማባባስ እንዲቆጠቡ አሜሪካ በግልጽ ስትናገር መቆየቷም አስታውሰዋል ቃል አቀባዩ ኔት ፕራይዝ። በሰሜን ኢትዮጵያ ያለው ጦርነት ያስከተለው የሰብአዊ መብት ጥሰት በጣም አሳስቦናል ያሉት ቃል አቀባዩም በድርድር ላይ የተመሰረተ የተኩስ አቁም ይዞት የሚመጣው እድል መጠቀሙ እጅግ የላቀ ጠቀሜታ አለው ብለን እናምናለን ሲሉም ተናግረዋል። ኔት ፕራይዝ ግጭቱን ለማስቆም አፍሪካ ህብረት በሚያደርጋቸው የዲፕሎማሲ ጥረቶች ሁሉ አሜሪካ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኗንም አረጋግጧል። የሰሜን ኢትዮጵያው ጦርነት በድርድር እንዲቋጭ አሜሪካንን ጨምሮ የአፍሪካ ህብረት ለወራት ሲያደርጉት የቆየውን የሽምግልና ጥረት ይህ ነው የሚባል ተጨባጭና ዘላቂ መፍትሄ እንዳላመጣ በርካቶች የሚያነሱት ጉዳይ ነው። ጉዳዩ እጅግ አሳሳቢ ቢሆንም ግን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር አሁንም የድርድር ተስፋ መኖሩ ከቀናት በፊት በሰጡት መግለጫ መናገራቸው ግን አይዘነጋም። ሁለቱም ወገኖች የጦርነት አማራጮችን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለንም ነበር ያሉት ልዩ መልእክተኛው። ሁለት ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ዓመተ ምህረት ድጋሚ መቀስቀሱ ግን አይዘነጋም። በቀጣይ መረጃችን የምንመለከተው ጠቅላይ ሚኒስትር ዶክተር አብይ አህመድ ሳማንታ ፓወርን ለምን እንዳላገኙት ተናገሩ። ጠቅላይ ሚኒስትሩ የአሜሪካው የተራድኦ ድርጅት USAID ኃላፊ የሆነችውን ሳማንታ ፓወር ወደ ኢትዮጵያ እንደምትመጣና ጠቅላይ ሚኒስትር ዶክተር አብይ አህመድን እንደምታገኝ ሲራገብ የቆየ ቢሆንም ጠቅላዩ ግን እሷ ያሰበችው ሳይሳካ ሳያገኙት ቀርተው ሳማንታም እጅጉንም ተበሳጭታ ወደ ሀገሯ መመለሷን ዶክተር አብይ አህመድ ምክንያቱን ተናግረዋል። ከዚህም በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ አሜሪካን ፕሬዝዳንቶች ማለትም ስለ ጆ ባይደን፣ ባራክ ኦባማ እና ዶናልድ ትራምፕ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድን ያገኘው የኒውዮርክ ታይምሱ ጋዜጠኛ ሳማንታ ፓወር ያላገኘችውን ሰፊ እድል እንዳገኘ ነው የተነገረው። ጋዜጠኛው ጠቅላይ ሚኒስትር ዶክተር አብይ አህመድን ከማግኘቱን በተጨማሪ የአፋር ክልል ፕሬዝዳንትና ከወደ ትግራይም የህውሓት ባለስልጣናትን ማግኘቱ ነው የተነገረው።
በዚህም ቆይታው የጠቅላይ ሚኒስትር ዶክተር አብይ አህመድን ሳማንታ ፓወርን ያላገኙበት ምክንያት ሲያስነብብ ጠቅላይ ሚኒስትሩ የሳማንታ ፓወር አመጣጥ ተከክል ስላልነበረ ነው ማለታቸውን ጽፏል። ሳማንታ ፓወር ወደ ኢትዮጵያ ስትመጣ ጠቅላይ ለማግኘት እንደምትመጣ እንጂ ስላሰበችው ጉዳይ ከጠቅላይ ሚኒስትሩ ጋር ምንም አይነት ቀጠሮ ሳትይዝ ወደ ኢትዮጵያ መምጣቷ ተከክል አለመሆኑን ጠቅላይ ሚኒስትር ዶክተር አብይ መናገራቸውን ዘገባው ያትታል። አሜሪካ በአጠቃላይ በኢትዮጵያ ጦርነቱ መጀመሩን ተከትሎ በአደባባይና እኔን እንደ ነገሩ የማናገር ስተት ሰሩ ብለዋል ጠቅላይ ሚኒስትሩ። ሳማንታ ፓወር እንኳን ወደ ኢትዮጵያ እንደምትመጣና እኔን እንደምታገኝ ገለጸች። ይህን ስታደርግ ሳማንታ ፓወር እኔን አማክራኝ አይደለም፣ ይህ ነገሮች የሚደረጉበት ትክክለኛ መንገድ አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ስትሄድም በዚህ ጉዳይ ሳማንታ እጅጉንም ተበሳጭታ ወደ ሀገሯ መመለሷን ተናግሯል። ከዛ በኋላ ያለው አካሄድ ግን መስተካከሉን ግን አልሸሸጉም። የአሜሪካ ባለስልጣናት አክብሮት በተሞላበት አካሄድ መሄድ እንዳለባቸው ገብቷቸዋል ሲሉ መናገራቸውን ጋዜጠኛው አስነብቧል። ከዚሁ ጋር በተያያዘ ስለ አሜሪካን ፕሬዝዳንቶችና ባለስልጣናት የተናገሩት ጠቅላዩ ጆ ባይደን እንደ እድሜያቸው የማይሆኑ፣ ኦባማ ደግሞ አነቃቂ ንግግሮችን መናገር የሚችል ነገር ግን በስልጣን ዘመኑ ከፈጸማቸው ይልቅ ቃል የገባቸው ይበዛሉ ካሉ በኋላ ዶናልድ ትራምፕ ደግሞ ፈጽሞ የአሜሪካን የፖለቲካ ድባብ ያበላሸ፣ አሜሪካ ከሌሎች ሀገራት ጋር ያላትን ገጽታ ፈጽሞ ያበላሹ፣ ከሌሎች መሪዎች ጋር እንኳን ሊታይ የማይችል መሪ ስለመሆናቸው ተናግረዋል። ከዚሁ ጋር ተያይዞ የአሜሪካ ፖለቲካ በሚዲያ አሻጥር መበላሸቱን አንስተው የአሜሪካ መንግስት ባለስልጣናት በእውነተኛ የፖለቲካ ዓለም ውስጥ ሳይሆኑ በድራማ ውስጥ እየተወኑ ይመስላሉ ብለዋል። በኢንሳ የስልጣን ዘመናቸው አሜሪካኖች በደንብ ያውቋቸው እንደነበረ የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገር ግን እነ ጆ ባይደን ወደ ስልጣን ሲመጡ በኢትዮጵያ ላይ ያደረጉት ነገር ከነሱ የማይጠበቅና ከሁለቱ ሀገራት የቆየ ግንኙነት አንጻር የማይጠበቅ ነገር ማድረጋቸውን ተቀምዋል። ወደ ቀጣይ መረጃችን አለፍን። ከስደት በተለያየ ጊዜ ወደ ሀገር ቤት ከገቡ ሴቶች መካከል የተወሰኑት በሴተኛ አዳሪ ህይወት ውስጥ እንደሚገቡ በጥናት መረጋገጡ ተነገረ። በአዲስ ከተማ ክፍለ ከተማ በተደረገ ጥናት ከስደት በተለያየ ጊዜ ወደ ሀገር ከገቡ ሴቶች መካከል የተወሰኑት በሴተኛ አዳሪ ህይወት ውስጥ እንደሚገቡ መረጋገጡ ተነግሯል። አብዛኛው ወደዚህ ህይወት የገቡ ሴቶች ከስራው መውጣት እንደማይፈልጉም ተመላክቷል። የክፍለ ከተማው የሥራ ስምሪት ዳይሬክተር ንጋቱ ጥላሁን እንደተናገሩት የናሙና ጥናቱ በዚህ ሥራ ላይ የተሰማሩ ከ160 በላይ ሴቶች ዳሰዋል። ከዚህ ሥራ ለማስወጣት የሥራ ዕድልና አጫጭር ሥልጠና ለመስጠት ቃል መጠየቅ የተደረገላቸው ሴቶች ከሴተኛ አዳሪነት ለመውጣት ፍላጎት እንደሌላቸው ጥናቱ ጠቁሟል። ከተለያዩ የአረብ ሀገሮች የመጡ ሴቶች ሲጠየቁ በቀን ከዚሁ ሥራ ከ2000 ብር በላይ እንደሚያገኙ መናገራቸው ተገልጿል። ይህንን ለማስቀረት ወደዚህ ህይወት እንዳይገቡና እንዳይቸገሩ ለማድረግ ከስደት የተመለሱ ሴቶች የዓለም አቀፍ የፍልሰተኞች ድርጅት IOM እና ከሚመለከታቸው ጋር ሴቶቹን እየሰለጠኑ ስለመሆናቸው ተነግሯል። በየጊዜው ከስደት የሚመለሱ ሴቶች ከበጀት እጥረትና ከግብረሰናይ እርዳታ ማጠር ምክንያት ራሳቸውን እንዲለውጡ ማድረግ ፈተና ሆኖባቸዋል ተብሏል። መረጃው እየተሰማው ዛሬ በIOM የገንዘብ ድጋፍ በተገኘ ወጪ የተወሰነ የስደት ተመላሾች በሀገራቸው በተለያዩ ሙያ ሰልጥነው ውለው እንዲገቡ ለማድረግ የተሰራው በቀረበበት ፕሮግራም ላይ መሆኑ ተሰምቷል። ከስደት የተመለሱ ሴቶች ወደ ሀገር ሲገቡ በጣም ተጎድተው እንደሚመጡና ከሚመለከታቸው ጋር ሆኖ የሚያሰለጥነው እሽሩር የተባለ ድርጅት በጀት ይዞ አቅም የሌላቸውንም እንደሚያሰለጥንም ተገልጿል። ወደ መጨረሻው የውጭ መረጃችንን ለፍ። ኬንያ በአሜሪካ ላይ ክህደት ልትፈጽም ዳርዳር እያለች ነው ተባለ። ኬንያ ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት ተገልጿል። የአሜሪካ ዲፕሎማት የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቂያ ሰጥተው ነበር። የኬንያው ፕሬዝዳንት ዊሊያም ሩቶ ሀገራቸው ከሩሲያ ነዳጅ ለመግዛት ፍላጎት እንዳላትና ለዚህም ዝግጁ መሆኗን አስታውቀዋል። የሩሲያ ዩክሬን ጦርነትን ተከትሎ በርካታ ሀገራት ከሩሲያ ጋር ያላቸውን ግንኙነት እያቋረጡ መሆኑ ይታወቃል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ከዚህ ቀደም በአፍሪካ ሀገራት ባደረጉት ጉብኝት የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቂያቸው አይዘነጋም። የኬንያው ፕሬዝዳንት ዊሊያም ሩቶ ግን ሀገራቸው ያሉትን አማራጮች ሁሉ እያጤነች ነው ማለታቸው ተዘግቧል።
አሁን ከሩሲያ ጋር ያለው የመንግስት ከመንግስት ግንኙነት አጀንዳ ተግባራዊ ማድረጉን እቀጥላለሁ ያሉት ፕሬዝዳንቱ ይህም በሂደት የነዳጅ ዋጋን የማረጋጋት ጉዞን ለመጀመር ያስችላል ብለዋል። ፕሬዝዳንት ዊሊያም ሩቶ አክሎም እንደ ሀገር ሁሉም አማራጮች በጠረጴዛ ዙሪያ ናቸው ማለታቸው ተሰምቷል። የነዳጅና የምግብ ዋጋ ማወደድን ተከትሎ ኬንያ ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ትገኛለች። የነዳጅ ዋጋ በከፍተኛ ሁኔታ እየጨመረ ቢሆንም ፕሬዝዳንት ዊሊያም ሩቶ ግን ባሳለፍነው ሳምንት የነዳጅ ድጎማን ለማንሳት ያሳለፉትን ውሳኔ እንደማይቀለብሱ አስታውቀዋል። በተባበሩት መንግስታት ድርጅት የአሜሪካን አምባሳደር የሆኑት ሊንዳ ቶማስ ባሳለፍነው ነሐሴ ወር ኡጋንዳን፣ ጋናንና ኬፕ ቬርዴን በጎበኙበት ወቅት የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ መናገራቸው ይታወሳል። ከፍተኛ ዲፕሎማቷ የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም አይነት ነገር እንዳይገዙ አስጠንቅቀው ነበር። የአፍሪካ ሀገራት ነዳጅንና የነዳጅ ምርቶቻቸውን የሚገበያዩ ከሆነ በሩሲያ ላይ የተጣሉ 6000 ያክል ማዕቀቦች የአፍሪካ ሀገራትንም እንደሚጠብቅ ተናግሮ ነበር። ከፍተኛ ዲፕሎማቷ የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቃቸው አይዘነጋም። የአፍሪካ ሀገራት ነዳጅንና የነዳጅ ምርቶቻቸውን የሚገበያዩ ከሆነ ግን በሩሲያ ላይ የተጣለው 6000 ያክል ማዕቀብ እንደሚጠብቃቸው ማስጠንቀቃቸው አይዘነጋም። የተወደዳችሁ ቤተሰቦቻችን አክብራችሁን አብራችሁን ስለቆያችሁ መስጋናችን ከልብ ነው። መሃል ሚዲያን የዘወትር ምርጫችሁ አድርጉ። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ እና የቴሌግራም ገጽን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።